የልማት ድርጅት ይዞታ አስተዳደር ኤጀንሲ በ2013 በጀት ዓመት የመጀመሪያ ግማሽ ዓመት ከ150 ቢሊዮን ብር በላይ ገቢ አገኘ። ኤጀንሲው በ2013 በጀት የመጀመሪያ ግማሽ ዓመት የዕቅድ አፈጻጸም አስመልክቶ ጋዜጣዊ መግለጫ ሰጥቷል። ዳንኤል እንዳለ ተጨማሪ አለ። በመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ የ2013 ዓመተ ምህረት በጀት የመጀመሪያ ግማሽ ዓመት አፈጻጸሙን በተመለከተ በዛሬው ዕለት ጋዜጣዊ መግለጫን ሰጥቷል። ጋዜጣዊ መግለጫውን የሰጡት የኤጀንሲው ዋና ዳይሬክተር አቶ ሀብታሙ ኃይለ ሚካኤል በበጀት ዓመቱ ከልማት ድርጅቶች ምርትና አገልግሎት ሽያጭ 173.3 ቢሊዮን ብር ገቢ ለማግኘት ታቅዶ 158.8 ቢሊዮን ብር ገቢን በመሰብሰብ የዕቅዱን 91% ማሳካት ተችሏል ብሏል። 2013 የመጀመሪያ ግማሽ ዓመት ከምርትና ከአገልግሎት ሽያጭ 173.3 ቢሊዮን ብር ገቢ ለማስገባት እቅድ ይዘው ወደ 158.8 ቢሊዮን ከእቅዱም ወደ 91.6% ማግኘት ተችሏል። ይሄ ካለፉት አፈጻጸም በተለይ ካለፈው ዓመት ተመሳሳይ ጊዜ አፈጻጸም በ4% ወይንም ደግሞ ተጨማሪ ያለው እንደሆነ ማየት ተችሏል። እንግዲህ ከዚህ ከጠቅላላው ገቢ ሴክተር ደረጃ በመናይበት ትልቁን ድርሻ ያዙት የ48% ድርሻ ያዙት የትራንስፖርትና ሎጂስቲክ ሴክተር የተሰማሩ የልማት ድርጅቶች ናቸው። 28% ያዙት የፋይናንስ ዘርፍ ድርጅቶች ናቸው። ከዚህም ውጪ ወደ 16% የሚጠጋውን ደግሞ የኮሙኒኬሽን ዘርፍ ድርጅቶች ድርሻውን ይዛሉ ማለት ነው። በግማሽ ዓመቱ የልማት ድርጅቶቻችን ወደ 27.6 ቢሊዮን ትርፍ ከታክስ በፊት እናገኛለን ብለው አቅደው ነበር። ወደ 34.6 ቢሊዮን ከእቅድ በላይ ወደ 124% ትርፍ ከታክስ በፊት ማግኘት ተችሏል። እንግዲህ ይሄን ማግኘት የቻሉበት የልማት ድርጅቶች የተለያዩ የወጪ ቅነሳ ዘዴዎችን መጠቀም፣ በምርት ዙሪያ የምርት ብክነትን በማስቀረት ከዚህም ውጪ ደግሞ በውጭ አቅም እንዲሰሩ የሚችሉትን የውስጥ አቅምን በማሳደግ በውስጥ አቅም የተለያዩ የፈጠራ ስራዎችን በማቀድ በመስራት የሀብት አጠቃቀምን ውጤታማ በሆነ መልኩ በመጠቀም የትርፍ ዳጋቸውን ማሳደግ እንደቻሉ ማየት ይቻላል። የመንግስት የልማት ድርጅቶች ከሚሰጡት አገልግሎት፣ የሚሰጡት ምርት ሽያጭ፣ የሚያገኙት ገቢ፣ ከሚያገኙት ትርፍ ለመንግስት ማግባት ያለባቸው ግዴታዎች አሉ። በዚህም መሰረት በዘንድሮ የስድስት ወር ውስጥ አጠቃላይ ለመንግስት ሊያስገቡት የታቀደው የመንግስት ትርፍ ድርሻ ወደ 4.6 ቢሊዮን ብር እንዲያስገቡ እቅድ ተይዟል። በዚሁ መሰረት ወደ 825 ሚሊዮን ብር ገቢ እንዳደረጉ ማወቅ ተችሏል ማለት ነው። በበጀት ዓመቱ ግማሽ ዓመት ላጋጠሙ የኤሌክትሪክ ኃይል መቆራረጥ፣ የውጭ ምንዛሬ እጥረትና አልፎ አልፎ የሚያጋጥሙ የጸጥታ ችግሮችን ከሚመለከታቸው አካላት ጋር በመወያየት የመፍትሄ እርምጃ ተወስዷል ብለዋል። በተለይ ግብአትና የመለዋወጫ አቅርቦት ማግኘት ላይ ከፍተኛ ችግር የነበረው የውጭ ምንዛሬ እጥረት ከፍተኛ ተግዳሮት ነው የነበረው። አንዳንድ የልማት ድርጅቶቻችን የመስሪያ ካፒታል እጥረትም፣ የኤሌክትሪክ ኃይል መቆራረጥ፣ የኮቪድ ወረርሽኝ ተጽዕኖም ሌሎቹ ላይ እንደነበረ ሁሉ እኛ ላይም ሲያስከትለው የነበረ ተጽዕኖ እንደሆነ ማየት ይቻላል። ይህንንም በአግባቡ ለመፍታት በተለያዩ አቅጣጫዎች ሲሰሩ ነው የነበሩት። እንግዲህ የውጭ ምንዛሬ እጥረትን ለመፍታት እንደ ቅደም ተከተላቸው ድጋፍ እንዲያገኙ ከሚመለከታቸው መንግስት አካላት ጋር ውይይት ተደርጓል። የፋይናንስ እጥረትንም ለመፍታት የገንዘብ እጥረት እንዳያጋጥማቸው ከባንኮች ጋር በመወያየት የገንዘብ የሚያገኙበትን መንገድ ጥረት ተደርጓል። አቶ ሀብታሙ ኃይለ ሚካኤል በማጠቃለያቸው በዓለም አቀፉ የሂሳብ አያያዝና ሪፖርት ስርዓት ትግበራ ወደኋላ የቀሩ ድርጅቶችን ወደ ተግባር እንዲገቡ መከታተል፣ በልማት ድርጅቶች የአመራር አቅምን ማጎልበት፣ በልማት ተቋማቱ የምርመራ ስራዎችን ማጠናከርና የኮሮና ቫይረስ በድርጅቶች አፈጻጸም ላይ የሚያስከትለውን ተጽዕኖ ለመቀነስ በተዘጋጀው መርሃ ግብር መሰረት የድርጅቶችን አፈጻጸም በበጀት ዓመቱ ቀሪ ወራት ልዩ ትኩረት ሰጥተን እንሰራባቸዋለን ብለዋል።